Johannes በህይወት አለ አራት አመት ለስድስት ወል ተሰር ያለው ሁለት ወንድሞችን አየው አንደኛው አየው ሳሙኤል አንደኛው አየው በረከት ናይ ቶለብ አያሌ አያሌ እንኳን ደስ አለ እንኳን ደስ አለ Johannes በህይወት አለ ኢየሩስ እንኳን ደስ አለሽ አማኑኤል እንኳን ደስ አለሽ1982 ላይ በእናንተ ቤት ውስጥ አንድ ሳይወለድ የተቀባ ድምጽ ያለው አል ያለው ታሪኩ የሚባል ሰው አየው ቹኩንዳ ፒታ አቶቶቆ ሶብግበለ የሚባለው ሲብል ቁጫርቆ ያንተ ጉዴ ኪዱ ያሩ ያሉ ሰዎችን አራ ሰዎችን አያለው በማላቹ ገቦ ጌታ እንዲህ ያለ ነው ልጄ ደጀኔ ውጣ ተብለክ ኑ ጥለክ ወዲ ወጣ በቃ በኢየሱስም ሽባረኩት ብዬ ኢየሱስን ለመያዝ ወጣውበት አስተር ታመነ አስተር ታመነ ወልዳለ ወልዳለ ሁለት ሰዎችን አያለ እነዚህ ሰዎች በንግግር አትችሉ በገንዘብ አትችሉ በአቋም አትችሉ አንደኛው ሰው አየው ዓለም ልቋል ሁለት ሰዎች ምክራየው የዓለም ቱፋና ያበዝ ክፍሌ ያንተ ጓደኛ 15 አመት ሙሉ ጂ የለም እጅን ዘርገን አንቺ በላይ እንደሽ በላይ ነ ቤታችሁ ውስጥ አንደኛ ወንድም ጦንቀይ ነው ባንቴጅ ጌታ ነው ይቀበላል ጆባ Pastor Tamane Pastor Tamane Gana menta tuoldale Gana menta tuoldale Anchi aragash Anchi aragash Anchi tuoljalesh Anchi tuoljalesh Suf Suf Anchi tuoljalesh Anchi tuoljalesh Zamzam Ayano Ayano balebetu ayo Balebetu no Wow Yo yoldalo Amen አንዱ አልጋ ላይ ቁጭ ብሎ እነት ነው አንዱ ዛጋ ሆኖ እነት ነው ሊሳኔ የመሰለ እነት ነው ኪቡ ጸልዮ መጥቷል እነት ነው ከዛ በኋላ ሲከት የለም ሁሉ ያማታል እነት ዛሬ አንተም ዝጋለ ያው እነሱ ሁለቱም እዚህ የሰሙ አሁን እዚህ አሉ እነት ነው እነት ባህር ዳር ነበር ምትቆጥ ባህር ዳር ልክ ነው እዛ በእንዲያ ላይ አሁን ልክ ነው አሁን ከዛ ቦታ ወጥቼ ያለው እሺ ዓለም ላይ ዓለም ላይ አሜን ካርታው ላይ አሜን ሳሚ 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 የምወድሽ የምወድ ባለቤቴ ባለቤቴ ተስፋነሽ ተስፋነሽ ማናስሙዋ ሚስተናክ ዛሬ በዚህ ዛሬ እኔ መጥቻለሁ እኔ መጥቻለሁ በአንድ በኔ ምክንያት በአንድ በኔ ምክንያት ለተስፋነሽ ለተስፋነሽ ለበረከትም ለበረከትም ለፍቅርተም ለፍቅርተም ለእስከንደርም ለእስከንደርም ለመለሰም ለመለሰም ለሁላችንም ለሁላችንም መልካም ሆኖ መልካም ሆኖ ሁሉ ሰው ጥያቄ ለሁሉ ሰው ጥያቄ ተመልሶ ተመልሶ አንደ ወደ ሰማይ አንደ ወደ ሰማይ አንደ ወደ ምስራቅ አንደ ወደ ምስራቅ አንደ ወደ ምዕራብ አንደ ወደ ደቡብ አንደ ወደ ደቡብ ሳልገደ ሳልገደ ሳልወሰን ሳልወሰን ለመሄድ ለመሄድ ተፈቅዶልኛል ሺፓ አንዱ ስለ አንዱ አንዱ ስለ አንዱ አንዱ ስለ አንዱ አንዱ ስለ አንዱ እያዘነ አይኖርም እያዘነ እውነት አንተ ምትኩ አንተ ምትኩ አንተ ምን ትሰራውት ዋ ዋ ዋ ዘርፍሽዋል ዛሬ ያናትጆች የሰራዊት ጌታ እግዚአብሔር ሆይ ኢባክ የአኬት ኦፈል ምግብ ይፈርስ ብለሰ ምንድነው የእናትሽ ጉዳይ አለ እርግጠኛ ሆኜ ልንገርሽ እናትሽ ቆማ ተራመዳለች
ወሬ እንደሰማ ከሆነ ከኢትዮጵያ ውጪ ሁሉ ሄዶ ድጋሜ ልጅ እንደማልዱ ወሬ ሰምተሃል። ይሄ ልብስ እነሱ አያውቁም፣ ባለቤታቸው አያውቁም፣ ባለቤቴ አታውቅም፣ ማንሱ አያውቅም። የምታውቀው አንተ ብቻ ነህ። እኔም አውቃለሁ። አንዱ አንተ የገዛው ለገብሬ ነው፣ አንዱ ለአበራ ነው። የወንድሜ ባለቤት የወንድሜ ባለቤት አንቺ ሱዲያ አንቺ ሱዲያ ጌታን ትቀበያለሽ። አንተ ጳውሎስ አንተ ጳውሎስ ጌታን ትቀበላለህ። አንተ ሳሙኤል አንተ ሳሙኤል ትፈወሰ። አሁን በዚህ ሰዓት ባለቤት የሚያሰቃየው ወይ እውነት ነው ልጅ እስከ ዛሬ ማታ እግሩ ተፈውሷል። እስከ ዛሬ በዚህ ልመሽ አባቴን አጣቀው ዲኑ ይሙት አጣቀው አላቀው ምን እንደምን አባሽ በህይወት አለ ፍሳ ምንጭ ነው።